እግዚአብሔርን የሚፈሩ ታላላቅ የተባሉ አገልጋዮች ናቸው የነገሩ። ካንድ ሁለት ማለት ስሙን ጠቅሳ የተለያዩ ሰዎች ሳይመካከሩ አየ ቸርቹስ ቁጭ ብሎ አንተ ላይ ይልክብሃል ማለት ወንድሜ እንዳትበላ እቴ እንዳይበላሽ ይሄ አውሬ ዞር በል በይ ይረና ልብስን ቀይረና በይ አልጋ ላይ የሚለበስ ያገቡ ሴቶች ከባሎቻቸው ጋር ሲተኙ አልጋ ላይ የሚለበስ ልብስ ቸርች ለብሳ ትመጣለች ምክር ፈልጌ ብላ ማለት ነው። አያዘ እስራኤል ጎረምሳ እግዚአብሔር ለአባቶቻችን ለአብርሃምና ለይስሐቅ ለያዕቆብ የገባላቸውን ምድር የከነአንን ምድር ሊያወርሳቸው ከበጸናች እጁ በበረታች ክንዱ ከግብጽ ምድር ያወጣው ህዝብ በምድረ በዳ ላይ ባንዲት ጋለሞታ ሴት ጭን ውስጥ በመግባት ከአምላኩ ጋራ ባራቅ በቢኦር ልጅ በበልዓም ምክር እስራኤልን አጣላው። በእነማ ፊት? በእግዚአብሔር ፊት። ደግሞስ በታላቁ ነቢይ በሙሴ ፊትና በእስራኤል ልጆች ፊት ማለት ነው። እና ሆዳቸውን ወጋው ከእስራኤልም ልጆች መቅሰፍቱ ተከለከለ። ሆዳቸውን ሲወጋ መቅሰፍቱ ተከለከለ። በመቅሰፍቱ የሞተው 24,000 ነበር ይላል። 24,000 ነበር ይላል። ኦኬ ከዚህ በኋላ ሰው አታስገቢ። ቤኪ ሳውንድ አታስገቢ። እሺ ቴንክ ዩ። አጭር ጸሎት እንጸልይና እንቀጥላለን። የተወደደ ቅዱስ አባት እግዚአብሔር በልጅ በጌታ በኢየሱስ ክርስቶስም የሙሴ አምላክ የእስራኤል አምላክ ህዝብን በምድረ በዳ የመራህ በጌታ በኢየሱስ ክርስቶስምና ስልጣን ለአባቶቻችን ለአብርሃምና ለይስሐቅ ለያዕቆብ ሰጣቸዋለሁ ወዳልከው ምድር ያገባቸው ሲያስቆጡህና ሲያሳዝኑ በምድረ በዳ እግዚአብሔር ሆይ ሬሶቻቸው እንዲወድቁ ያደረግ ጌታ እግዚአብሔር የዘላለም አምላክ አንተ የተፈራህ ታላቅ ድንቅ ጌታ ነህ። አባታችን ነህ፣ አምላካችን ነህ። እንደ አባት እናከብርሃለን፣ እንደ አምላክ እንፈራሃለን። መፈራትህን በእኛ ውስጥ አኑር። ጌታ ሆይ የቀደመው ህዝብ በሳተበት ጎዳና እኛም እንዳንስት፣ የቀደመው ህዝብ ያቃለለውን እግዚአብሔር ያንተን ቃል እኛም እንዳናቃልል፣ ስለ ታላቁ ስምህ ብለህ ከዓለም ርኩሰት ስታድነን ለአንተ እንድንኖርልህ እንጂ እግዚአብሔር በዓለም ውስጥ እንዳለን ዓለማውያን እንደሚያደርጉት እንዳናደርግ የሚረዳህ ጸጋ ካረዳን በስተቀር ለእኔም ለህዝብ ጌታ ሆይ በራሳችን አቅምና ችሎታ አንችልም። ኃጢአትን መጸየፍ የምንችልበትን ጸጋ ዕለት ዕለት አብዛልን። ከዝሙት ከርኩሰት ከዓይን አምሮት ከሥጋ ፍቃድ ሁሉ እየራቅን አንተን በመምሰል በእግዚአብሔር ጽድቅና ቅድስና የተፈጠረውን አዲሱን ሰው በመልበስ ለመምጣትህ ቀን ለመገለጥህ ቀን ከፊት መጨማደድና ከነውር ከእድፈት ራሳችን እያነጻን መገለጥህን የምንጠባበቅ እግዚአብሔር ሆይ ዓላማቸው ቅድስናና ጽድቅን አንተን መፍራትና አንተን ያደረገ ሰራዊት እንድታረገን በኢየሱስ ክርስቶስ ስም ጸልያለሁ። ክብር ሁሉ ለታላቁ ለስም ይሁን። ጉባኤያችንን ባርክልን። ቅዱስ በሆነው ብላቴናህ በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን አሜን። እንግዲህ ወንድሞቼ እናቶቼ ቶሎ ቶሎ ብዬ ነው የምናገረው። ዩቲዩብ ላይ የምቀዱት በደንብ ቅዱት። ለኤልዛቤል ስራ አትከራከሩላት የሚል አርዕስት ነው እንድትሰጡት የምፈልገው። ዩቲዩበሮች በደንብ ተለቅ አድርጋችሁ ዩቲዩብ ላይ ማነው ፌስቡክ ላይ ምናምን ነገር ወይ ዩቲዩብ ላይ ብትገቡ ኤልዛቤል ብላችሁ ብትሉ እቺ ወይ ደግሞ ጋለሞታይቱ የባቢሎን መንፈስ አለ የሆነ ያስቀመጡት ፒክቸር ከሱ ጋር አድርገህ በደንብ አድርገህ ትውልዱ መስማት አለበት። መስማት የሚችሉ ገብተው ይሰማሉ ማለት ነው። ለኤልዛቤል ስራ አትከራከሩላት፣ ሌላ ጽሑፍ አትጻፉ አርዕስቱ ላይ ለኤልዛቤል ስራ አትከራከሩላት። ኦኬ ኤልዛቤል ማነች ብሎ የሚለውን በኋላ እንመጣለን። ግን ሴትዮዋ ማንነቷ ብቻ ሳይሆን ስራዋና ቀድሞ በእግዚአብሔር ሕዝብ ውስጥ በኋላም ደግሞ በክርስቶስ ቤተክርስቲያን ውስጥ ምን ያህል የረበሸና የሚያውክ መንፈስ እንደሆነ አሁንም በክርስቶስ ቤተክርስቲያን ውስጥ ገብቶ ይሄው መንፈስ በጣም ብዙ ኃያላን የእግዚአብሔር ልጆች የእግዚአብሔር አገልጋዮች የሆኑትን ተበቀላቸዋለች። አንዱ ከምታደርገው ነገር እርኩሰት ነው የምታስደርገው። እርኩሰት ነው ፖርኖግራፊ በለው ኢሞራሊቲ የሆነው ተመሳሳይ ጾታ በል ያለ ጋብቻ የሆነ የግብረ ስጋ ግንኙነትን እንድታደርግ በማድረግም ኢትስ ኦኬ ብላ እንድትል የሚያስደርግ የትኛውም የኃጢአት ልምምድ ምንድነው ማስተርቤሽን በል ራስን በራስ ማርካት ፎን ሴክስ በሉ በግልጽ ነው የምናወራው። እሺ ብራዘር እንዲህ ቀልድ የለም አልኩ። ኢየሱስ ምን ኤርሚያስን እንዲህ አላውቀውም ነበር አትበይ እንዲህ ነው የምታውቂኝ እሺ
እንዲህም ታቂ ኃጢአትን አመጻን እንቃወማለን ኃጢአተኛውን ግን አይዞህ እንላለን። እኔ አላቀውም ነበር ኤርሚያስን አትበሉ እየተንገፈገፋችሁ እንዲህ አይነት ርኩሰት ያለባችሁ ሰዎች ወንድሞቼና አቶቼ ጥሉት አትፈልጉት እሺ አትበሉ። እግዚአብሔር እርዳኝ ከዚህ ስርዓት ውስጥ እንደወጣ እርዳኝ በል። ሻወር ለመውሰድ ገብተህ ራስህን በራስህ የማርካት ስርዓት ውስጥ የተያዝከው ወንድሜ ፈጥነ ከዛ ውስጥ እንድትወጣ የእግዚአብሔር መንፈስ ፈጥነሽ ራስሽን ከዚህ አይነት ሲስተም ውስጥ እንድትወጪ ከእንዲህ አይነት ስርዓት ውስጥ ይሄ ግልጽ የሆነ የሰይጣን ስርዓት ነው። ግልጽ የሆነ ወንድሞቼ ናቶች ሴቶች እንዲህ አይነት ልምምድ ውስጥ ያላችሁ ሴቶች ወንድን አትፈልጉም እንዲህ በእንዲህ አይነት መንፈስ ትያዙ። ምክንያቱም ያንን ለምዳችሁታል። በእንዲህ አይነት ስርዓት ውስጥ ያላችሁ ወንዶች ከሴት ጋር መገናኘትን አትፈልጉትም ምክንያቱም መንፈሱ በእንዲህ አይነት ስርዓት ይዟል ማለት ነው። ኤፍታ እንዲልህ ጌታ ኢየሱስ አዎ ያንን ማረገው በስውር እኔ ነኝ። ሻወር በመተስልበት እኮ ሰዓት እኔ ያላይህም ብራዘር የሚያይ ሰራዊት ጌታ እግዚአብሔር ያያል። ደውሎ የሆነ ሰንበዲ ከሆነ ቦታ ላይ ደውሎ ወይ ከአሜሪካ ወይ ከካናዳ ወይ ከሆነ ቦታ ላይ ከአፍሪካ ደውሎ ደውን ጡትሽን ነካኪው ሀፍረተ ስጋሽ አካባቢ ነካኪው እያለ ፎንሴክስ የሚባል እርኩሰት ህዝቤን እኮ ስለበላው ነው አንተ ህዝብ የእግዚአብሔርን ህዝብ እኮ ሽባ ያደረገ ክፉ መንፈስ እኮ ነው። እንዴት ነው በዚህ አይነት ነገር ውስጥ ትውልድ ተይዞ ሳለ አመጻን ስንቃወም አንተ ንስሐ ግባ ዝም በልን እኔ ሳድርግ አይተሽኛል እንዴ መረጃ ካለሽ አምጪ ምን ቦታኝ እናረጋለሁ ብራዘር አንደኛ ጸጋው ስለከለለኝ ሁለተኛስ የተባረከች ሚስት ስለሰጠኝ ከሚስቴ ጋር መጽሐፍ ቅዱስ የፈቀደልኝን ልጄ ሆይ ከጉብዝና ሚስት ጋር ከወጣትነት ሚስት ጋር ደስ ይበል በጡቶቿ እርካ ብሎ ስላለኝ ሚስቴ ከኔ ጋር ያለችው ማለት ነው። የት ነው እንዲህ ተጻፈው? ምሳሌ መጽሐፍ ምዕራፍ 5 ቁጥር 15 ነው። የሌላይቱን ሴት ብብት ስለምን ትመኛለህ? የጋለሞታይቱን ሴት ስለምን ትመኛለህ ብሎ ይላል። ሎርድ ጂሰስ ጌታ እኮ ያልሰጠን ነገር የለም። ሚስት ሲሰጥህ ባል ሲሰጥሽ ከባልሽና ከሚስትሽ ጋር በምታደርገው የግብረ ስጋ ግንኙነት እንድንደሰት ሁሉ እኮ አማኑኤል እንዲህ አርጎ ሰርቶናል። ልክ አይደለም እንዴ? ልክ ነው። ኤርሚያስ አንተ ተናገር ዝም ብለህ። ልክ ነው። ማን የፈጠረልን? እግዚአብሔር። ስለዚህ በአግባቡ እንድንጠቀምበት መጽሐፍ ቅዱስ ያስተምረናል። ብሉይ ኪዳንም አዲስ ኪዳንም ያስተምረናል። አሁን ያልኳችሁ በምሳሌ መጽሐፍ ምዕራፍ 5 ቁጥር 15 ላይ የተጻፈው ልጄ ጋለሞታ ሴት ስለምን ትፈልጋለህ? የሌላይቱን ብብት ስለምን ትፈልጋለህ? የሌላይቱን ጭን ስለምን ትፈልጋለህ? እያለ ነው። እቴ ወይ የሌላውን ጭን የሌላ ወጣብሻ ጎረምሳ ምን ያርግልሻል? የሆነ ሽማግሌ ሹገር ማሚ ሹገር ዳዲ ብለው የሚሉት ደግሞ አንዳለ ተት በሽምግልና ሁለት ጸጉር አብቁሎ እድሜው ካልሆነች ልጃገረድ ጋር ለመላፋት የሚፈልግ ንስሐ በመግቢያው ጊዜ የሚባል የሚሯሯጥ ሽማግሌ ንስሐ ይግቡ። እርሶም ንስሐ ይግቡ። እግዚአብሔር ለዚህ ህይወት አልጠራውትም። እግዚአብሔር ለዚህ ህይወት አልጠራውትም። ሴቶችም ተሆኑ ሹገር ማሚ የምትባሉ ንስሐ ግቡ። ወንዶችም ንስሐ ግቡ። ግልጽ አይደለም እንዴ? ለግልጽ ነው። ንስሐ ግቡ። እጭ እጭ ይላል የአገሬ ህዝብ። አንተ አጥያት የእግዚአብሔርን ህዝብ ዴስቲኒ እንዴት እንዳበላሸ ስነግርህ ይገባል። የምናገርበት መንፈስ የእግዚአብሔር ልጅ ትረዳላችሁ። ሉክ እስራኤል ከግብጽ ምድር አወጡ። በምድረ በዳ እየተጓዙ በነበሩበት ሰዓት ላይ ወደ ሞአብ ምድር መጡ። ታሪኩንም ታውቁት ማለት ነው። የሞአብ ንጉስ የትኞቹም የአሕዛብ መንግስታት አናሳልፍም አሉ። ኤዶሚያስም በምድሬ ላይ አያልፍም እስራኤል ብሎ አለ። የሞአብም ንጉስ አላሳልፍም ብሏል። እግዚአብሔር ግን በታምራት ህዝቡን አሳለፈ። ስለዚህ በሞአብ ሜዳ ላይ እስራኤል ከግብፅ ምድር ወጥቶ በሞአብ ሜዳ ላይ ሰፈረ። ኦኬ። ስለዚህ በሞአብ ሜዳ ላይ በሰፈረ ሳለ የሞአብ ንጉስ ባራቅ ፈራ። ምክንያቱም ይህ ህዝብ አለ በሬ ሳርን እንደሚጨርስ ከግብጽ ምድር ከወጣ ጊዜ ጀምሮ ነገስታትን እየጨረሰ ነው የመጣው። ስለዚህ ለኔም አይተኛልኝም ለኔም አይራራልኝም ብሎ በሚል ከሜስፖታሚያ ምድር ከአሁኗ ኢራቅ የቀድሞዋ ባቢሎን ከሩቅ ከምስራቅ ተራሮች አደገኛ የሚባል ጠንቋይ አስፈለገ። ሲመረመር በላዓም የሚባል ሰው እየተገኘ ናና አርገምልን ይሄንን ህዝብ አርገምልኝ ብሎ ይልሃል። የሞአብ ንጉስ ባራቅ የረገምክልኝ እንደሆነ ከሀብቴ ከንብረቴ ያለኝን ሁሉ ሰጣለ የፈለግከውን ዶ ወሪ የገንዘብ ጉዳይ ከሆነ ገናና እስር እርገምልኝ። የቱን? ይሄንን ህዝብ እዚህ በሞአብ ሜዳ ላይ የሰፈረ ህዝብ ማለት ነው። ኦኬ። በላም መጣ።
ታቁታለች ታሪኩን ሊያላንዛዘው ተራራቀ ያየረ ምናም ነገር የሚያጫጭሰው እና አጫጫሰ የሚታረደውን አረደ የሚረጨውን ረጨ ምናም ነገር በዛው ወጥቶ በዚህ ግቡ በዚህኛው ተራራቀ ያየረልኝ እዚህ ጋር ተሳካልኝም ዛጋ ምናም ነገር አለ እግዚአብሔር እየተከታተለ እኔ ከግብጽ ምድር ከጸን በጸናች እጄ በበረታች ክንዴ ያወጣውትን ህዝቤንማ አንተ ረግመህ በምድረ በዳ ባጭር አታስቀረው ስለዚህስ እኔ ምናገርን ተናገራለሁ ስለዚህ የልዑል ራእይ የተገለጠለት ያምላክ ራእይ የተገለጠለት ሰው ብሎ ተናገረ የወደቀ ግን አይኖቹ የተከፈተለት ሰው እንዲህ ይላል አለ ሊረግመው የወጣውን እስራኤልን እግዚአብሔር ፍጻሜውን ሲያሳየው እመለከታለሁ አለ እሰየው ጠንቋይ ትመለከተኛለህ አልኩ እዚህስ አላችሁ በጣም ብዙዎች ማለት በጣም ብዙዎች ከሌላ ቤተ እምነት አላችሁ ጠንቋዮች እንዳልኳችሁ ባለፈው አምስት ከተማ ላይ እኔ ጌታ እንድብጽ በጣም ነው መሰማው በወንድሞች በህቶች በኩል ሲነገረኝ በጣም በጥንቃቄ ነው መሰማው ብራዘር አልንቅም በመንፈስ ላይ ምስክርነት አለ መንፈስ ቅዱስ ይመስክርልኛል ኤርሚያስ ደብረ ዘይት ናዝሬት ደብረ ማርቆስ ደብረ ብርሃን በሚባሉ ከተሞች ፎቶን ዘቅዝቀው አንደኛው ባካል ሄዱ ደብረ ዘይት ባካል ሄዶ ያንተና የቤተሰብ ፎቶ ከሚረገሙት ቦታ ላይ ተንጠልጥሎ አየውታልኝ ወንድሞች ባካል ሄዶ ፎቶ ይሄ ባካል ይሄደ ሰው እዛው ደብረ ዘይት ውስጥ ያለ ማለት እዛ የሚረገምበት ቦታ ላይ ማለት የሚረግሙበት ቦታ ላይ ሄዶ ያንተን ፎቶ አየውታል ዘቅዝቅ እዚህም ዘቅዛቂዎች አሉ አረ እኔ ቲክቶክ ሌላ በላአሞች ቆሉ ዘቅዝቁ ምታመጣው ነገር የለም እንደ ኤልያስ አላግጥባችኋለሁ ስልህ አማልክቶቻችሁ ላይ አላግጣለሁ ክፉ ስራችሁ ላይ አላግጣለሁ ዝሙታችሁ እርኩሰታችሁ ላይ ግን ንስሐ እንድትገቡ የእግዚአብሔርን ቃል እናገራለሁ እና ዘቅዝቀው አየሁት አለኝ አንድ ወንድ አውናተ ነብይ ስለው አዎ አለ ባካል ሄደ ሰው እና ልክ እንደዚህ ነው ያስጠራው እርገምልን በልዓም ይሄን ሰው እርገም ምን ስላደረገ የሞአብ ንጉስ አልነካው እስራኤል አልነካው እርገምልኝ አለ ሊረግም ተራራ ቀያየረ አልተሳካለትም ዝም ብሎ ወደ አገሩ አይመለስም ዴ በላ አልተመለሰም በርግማን አልሳካ ብሎ ሲለው የቢኦር ልጅ በላአም የሞአብ ንጉስ ባራቅን ክፉ ምክር መከረው አምላካቸው እንግዲህ እንደምታዩ እኔ ለመርገም ከተራራ ተራራ ቀየርልኝ ይያልኩኝ ያቀያየርኩኝ ለመርገም በመሞከር እግዚአብሔር የበረከትን ቃል እንድናገር አድርጎኛል የወድኩ ሰው ነኝ ግን የልዑል ራእይ የተገለጠልኝ ነው እመለከታለሁ አሁን አይደለም አየዋለሁ በቅርብ አይደለም ከያዕቆብ ኮከብ ይወጣል አላለ ኢየሱስ የእግዚአብሔር ልጅ ጌታ ነው ሊረግመው ከወጣው ህዝብ ውስጥ ከያዕቆብ ኮከብ ይወጣል እኔም በራሴ ላይ የምናገረው ከኤርሚያስ ኮከብ ይወጣል ኦኬ ኮከቡ ማን ነው ኢየሱስ እንዴት ነው የሚወጣው ያው ካፌ ማውጣውን የምናገረው የእግዚአብሔርን ቃል ማለት ነው ከያዕቆብ ኮከብ ይወጣል ኮከቡ ማን ነው የንጋቱ ኮከብ ኢየሱስ ነው ካንተ ካንቺ ከኔ ኮከብ ይወጣል ያ ኮከብ ማን ነው ኢየሱስ ሌላም ይወጣ ኮከብ ከያዕቆብ ኮከብ ይወጣል ከእስራኤል በትር ይነሳል የሞአብንም ማዕዘኖች ይመታል ሊረግመው የወጣውን ህዝብ ነው እግዚአብሔር ፍጻሜውን አሳየውና ምን አለ ነው የጻድቅን ሞት ልሙት አይልም የጻድቃን ሞት ልሙት ጠንቋዩን እኮ ነው የሚያስብለው ኢየሱሴ ማ ጠንቋዩን እንዲህ አስብለዋል አልኩ ፎቶዬን ዘቅዝቆ የሚራገም ሁሉ የኤርሚያስን ሞት ልሙት ብሎ ይመኛል ክብሩ ሞቱ ለጻድቅ በቅድመ እግዚአብሔር ይላል የጻድቃን ሞታቸው በእግዚአብሔር ፊት የከበረ ነው ይላል አልጋ ላይ ተኝቶ መሞት ብቻ አይደለም የከበረ ነው ብሎ ማለት ስለ ስሙ መሰዋት ያ ሞት የከበረ ነው ሃሌሉያ ስለዚህ የእግዚአብሔር ቃል እንደሚናገረው በላአም በእርግማን አልሳካ ብሎ ሲለው ልምከራ አለ ኦኬ ልምከርህ ምን ታረግ መሰለህ አለ የበላአም ምክር ባራቅ ምን ታረግ መሰለህ ይሄ ህዝብ በርግማን ተራራ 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 ቀየረ ሰባት ተራራ እየተቀያየረ የሚታረዱ በሙሉ መጣው ፍየል በግ ቦቅማ ወሰራ ምናም ነገር እየተባለ የሚባላል አይደል እነሱን ሁሉ ቀያይሮ ምንም ቢታረድ ዶሮ ቢጠመዘዝ ምንም ሊይዝ አልቻለም አይችልም
አይችልም አይችልም በጠንቋዮች ጉባኤ እግዚአብሔር አንተ ዘመን አጭር እንዲሆን ያንተ ዘር እንዲበተን ያንተ መንገድ እንዲጨናገፍ የሰራዊት ጌታ ቅዱስ እግዚአብሔር ለሟርተኞችና ለአሰተኞች ለክፎች ጉባኤ ተላልፈ እንድትሰጥ ልዑል እግዚአብሔር አያደርግም እና ቀስብ የለም ካራለው ምን ኤዝበርግማን እንግዲህ ሊሞት አልቻለም እኔ አንድ ነገር ልምከር ይሄንን ህዝብ ማያስ ትፈልጋለህ ይሄንን ህዝብ መጣል ትፈልጋለህ ይሄንን ህዝብ መበቀል ትፈልጋለህ አንድ ምክር ልምከራለው ምን ዝሙት ዋሳይ ነገር ነው አለው ዋት ዝሙት እንዴት ማለት ዝሙት ማለት ዝሙት ምን ላድርግ ታዲያ እህ በመድረ በዳ ሲሄድ የከረመ ህዝብ ነው እስራኤል የሚባለው እና አንተ ከሞአብ ሴቶች ቆነጃጅቶች መርጠህ ሲሄዱ እንዲህ የሚሉ ወንድን የሚያማልሉ ልጃገረዶችን ፈልገህ ሳብስብና ወደዛ ወደ እስራኤል ጉባኤ ላክ ልብ ብለህ ስማኝ ወንድሜ ላክ አለ ላክ እና በጣም ቆንጅዬ የተባሉ በመድሪቱ ላይ ተመረጡ የተባሉትን ወንድማያቁም የተባሉትን ቆነጃጅቱን የሞአብ ንጉስ ላክ ሄዱ ሰው እስራኤል ወደዛ ሜዳው ላይ ወደተኛው ወደ እስራኤል ጉባኤ ሄዱና ተጫወቱ ዝፈኑላቸው ጨፍሩላቸው ራሳችሁን ማሳዩ እንደዚህ ያላችሁ ያለ ማለት የማ ምክር ነው የቢኦር ልጅ የበላአም ምክር ምክር ሰማ ባራክ የበላአምን ምክር ሰማ ይሄን ምክር ከመከረው በኋላ በላአም ወደ አገሩ ተመለሰ ጋይስ ክፉ ምክር መክረውባችሁ በጸሎት በርግማን አርሳካላችሁ ብለው ሲሉ በክፉ እርግማን ይመጡብሻል ገነት ዮሴፍን እንዴት አርገን ነው መያዝ ያለብን ዮናስ እንዴት ነው የሚገኘው በረከትና ትግስት እንዴት አርገን ነው ምንይዛቸው ምንም ጸለይኩ መርፌ ሰቀሉ ምናም ነገር አደረጉ እሷን ከደፋልኝ ጥላ አስገባላለሁ ምናም ነገር ብቻ ብዙ ሚሉትን አሉ አልተሳካም የሚያረጉት ቀጥሎ በቸርች ውስጥ እንኳን ያሉ ሰዎች የናንተን ውድቀት የሚፈልጉ ከሆነ በጣም ወንድ አማላ የምትባለውን ሴት ይልክባል አንዱ ፓስተር ሲሰማ ሌላኛውን አገልጋይ እስሩ መጥቶ ቸርች ስለከፈተ ከማምናቸው አገልጋዮች የሰማሁት ስሙን አልገልጥላችሁም ወንድሞቼናት ከማምናቸው አገልጋዮች የሰማሁት እስሩ እሱ ያለበት ቸርች አካባቢ ሌላኛው መጥቶ ቸርች ስለከፈተ እምታምር የተባለች ሴት ላከበት በዝሙት እንድታጠምደው ወንድሞቼናቶች በጣም ማከብራቸው እግዚአብሔርን የሚፈሩ ታላላቅ የተባሉ አገልጋዮች ናቸው የነገሩ ካንድ ሁለት ማለት ሰሙን ጣክሳይ ተላዩ ሰው ሳይመካከሩ አየ ቸርቹስ ቁጭ ብሎ አንተ ላይ ይልክብሃል ማለት ምን ሴት ይልክብሃል ምን እቴ ወንድ ይልኩብሻል እሚልኩብሽ ወንድ በዝሙት እንዲጥልሽ ነው የምትላክበት ሴት በዝሙት እንድትጥልህና ከዛ እግዚአብሔር ካሰመረን የጽድቅ ጎዳና ወጥተህ ቅድስና አልባ አድርጎ ሰይጣን በርኩሰት በመምታት ሊበቀልህና አንድ ሁለተኛ ከጌታ ጋር ያለ ግንኙነት እንዲሻክር እንዲበላሽ ብለ ያደርጋል ዘርባን ያይነቱን ጋለሞታ ትውልድ እደግሞ አለው ጋለሞታ ትውልድ ዞር በል በለው ብራዘር አንተ ስጨክን እግዚአብሔር አምላክ ይረዳል ትውልድ ፊቱ ሊያጠቁር ይችላል እደግሞ አለው ጋለሞታ ትውልድ አየ የወንድሙን መውደቅ የህቱን መውደቅ ፈልጎ እስሬ መጥቶ ቸርች ከፈተ ብሎ ታሪያ ቢከፍት ሴት ይልክበታል አይሽ ባራቅ ወደ እስራኤል ጉባኤ ሴቶች እንደላከ ቸርች እስሬ ከፈተ ብሎ ወንድሞቼ የማከብራቸው ሁለት ጸጉር ያበቀሉ በአገልግሎት በእድሜ የሚቀድሙኝ የታመኑ ሰዎች ናቸው ስማቸውን ጠቅሰው ነው የነገሩ እንትና ላይ እንትና ማለት ነው ያም አላስተዋለም ሄዶ ያው ቸርች ውስጥ ቢሮ ውስጥ ቁጭ ብላ ወንበር ላይ ተመጣላለች ምክር ፈለጋ ነው ምናም ነገር ብላ አለባበሷ እዚህ ጋር የፓፓዬ አስመስላ ጡቷን ተመጣላለች ሻፍኝ አንቺ እንዲህ አይነትን ሴት አታማክራት ሄዳ ልብስ ጥብቋን አስቀይራ እንድትመጣ ነገራት ነግሬ ያለው ወንድሜ እንዳትበላ እህቴ እንዳይበላሽ ይሄ አውሬ ዞር በል በይው ይረና ልብስን ቀይረና በይው አልጋ ላይ የሚለበስ ያገቡ ሴቶች
ከባሎቻቸው ጋር ሲተኙ አልጋ ላይ የሚለበስ ልብስ ቸርች ለብሳ ትመጣለች። ምክር ፈልጌ ብላ ማለት ነው። ከዛ አንተ ወንበር ዛጋ ፍለፊት ታስቀምጣለህ። ጭኗን ሁሉ እያየህ የለበሰችው ቡታንቷ ሁሉ የውስጥ ልብሷ ምንድን ነው የማወራው? ልክ ነው የማወራው፣ አንተዬ ልክ ነው የማወራው። ንስሐ ግቡ፣ እሺ፣ ንስሐ ግቡ። እንደዚህ የምታደርጉ እህቶች የሰራዊት ጌታ ቅዱስ እግዚአብሔር ይበቀላችኋል። እመኝኝ አልኩሽ፣ ይበቀልሻል። ባሪያዎቼ እንዲህ ሴሱን የምታስተውና የምታስተምረውን ሴት ይላል። እንደዚሁም እኮ ሴቶቹን ሙሉ እኮ የሚያስት እኮ ጋለሞታ ወንዶች እኮ አሉ። ጋለሞታ ወንድ ወንድ ነው ግን ጋለሞታ ነው። በዘዳግም መጽሐፍት ላይ የሴትም የወንድም ጋለሞታ ነው አይገኛለው መጽሐፉ። ሴቶች ብቻ አይደሉም በግልሙትና ስራ ውስጥ ያሉት፣ ወንድ ሆኖ ግልሙትናም አለ። በእስራኤል ውስጥ በሆሴዕ ትንቢት መጽሐፍት ላይ ሲናገር በህዝቤ ውስጥ በኤፍሬም ውስጥ ግልሙትና ተገኘ ይላል። እና ምክር ፈልጌ ነው ፓስተርዬ ብላ ትላለች። ወንበር አምጥተህ ፊት ለፊት አስቀምጥላታለህ። አንተ ከልብ ቅንነት ነው እያወራሃት ያለው እየመከርክ ያለው። እሷ ግን ቁጭ ብላ እንደ ቀትር እባብ ምላሷን አንዴ ወደ ቀኝ ትላለች። ምክር ፈልጎ የመጣ ሰው 18 ጊዜ ምላሱን እያወጣ ታውቃላችሁ። እነዚህ በጣም ነገረኛ የሆኑ ሴቶች አሉ፣ ወንዱም ጭምርስ ቢሆን ሴት ፊት ለፊት ቁጭ አድርገህ ምንድን ነው? ጸሎት ነው? ከጌታ ጋር እየተነጋገርክ ነው ወይስ ምን እያልክ ነው? ሴትን ፊት ለፊት ቁጭ አድርገህ እና ይመጣሉ ምክር ፍለጋ። ባራቅ የሞዓብን ሴቶች ወደ እስራኤል ጉባኤ ላከ፣ ቆነጃጅቱን። ከዛስ እስራኤላውያኑ አዩ፣ ሙሴ ነበር። ቶራ የሚባል መጽሐፍት ተጽፏል፣ አምስቱ ብሔረ ኦሪት ከዘፍጥረት እስከ ዘዳግም ድረስ። እና አትልም ከሞዓባውያን ሴቶች ጋር እስራኤል ቁጥር አንድ ፖስት አድርጉት፣ ዘኍልቍ 25 ቁጥር 1 ጌታ ሲጠራቸው ሲጋቡ እርስ በርስ እንዲጋቡ ከሌላ ከአሕዛብ ጋር ሄደው እንዳይጋቡ ሴቶች ልጆቻቸውን ለአሕዛብ እንዳይሰጡ እነሱም ከአሕዛብ ሄደው እንዳያገቡ እግዚአብሔር ተናግሯል። ይህን ሁሉ አላስተዋሉ፣ ይህንን ሁሉ ረስተውታል። የእግዚአብሔር ቃል ኢትስ ኦኬ፣ ምንም ችግር የለም። ምን እንደምታካብደው ኤርምያስ ምናምን ብለው እንደሚሉ ማለት ነው። ዘኍልቍ መጽሐፍ ምዕራፍ 25 ቁጥር 1 እስራኤል በሰጢም ተቀመጡ፣ ህዝቡ ከሞዓብ ልጆች ጋር ያመነዝሩ ጀመር። ስብሐት ለአብ ወልድ መንፈስ ቅዱስ የሚያስብል እኮ ነው፣ በኢየሱስ ስም የሚያስብል ነው። ሞዓባውያን እነማን ናቸው? አሕዛብ፣ ያልተቀደሰ ህዝብ። እስራኤልስ የተቀደሰ ህዝብ። ህዝቡን በደቦ ነው የወጡት ለማመንዘር፣ በህብረት ማለት ነው። አሁን በደቦ እዚህ ታብታብ እናርግ ብለን እንለለ በደቦ ሲሉ ሄደን የሞዓባውያን ልጃገረዶች መታ መታ እናርጋቸው አስጨርሽኝ እያለ ማለት ነው የእስራኤል ጎረምሳው ነው። ይህንን ምክር ግን በለዓም ለባራቅ እንደመከረው ሰይጣን ከአምላካቸው ከእግዚአብሔር ጋር ሊያጣላቸው እስራኤል በምድረ በዳ ሬሳው እንዲወድቅ የአምላኬ እግዚአብሔር መንፈስ እንዲወድቅ ሰይጣን የመከረባቸውን እስራኤል አላስተዋለም። እና በጅጊ በደቦ ሲልክባቸው ሴቶቹን የእስራኤል ጎረምሳ ሞጣና በደቦ እኔ ምን ትራት ረሰ እኔ አንቺ አንተ ማንሽ እንትን እንትን እዬ የዚችኛ ጸጉሯ ረጅም ነው፣ የዚችኛ ዳሌው አይተዋል፣ የጡቱ አቀማመጧ ምናምን ነገር ያል ተተተ እየያዘ እስራኤል ጎረምሳ እግዚአብሔር ለአባቶቻችን ለአብርሃምና ለይስሐቅ ለያዕቆብ የገባላቸውን ምድር የከነአንን ምድር ሊያወርሳቸው በጸናች እጁ በበረታች ክንዱ ከግብፅ ምድር ያወጣው ህዝብ በምድረ በዳ ላይ በአንዲት ጋለሞታ ሴት ጭን ውስጥ በመግባት ከአምላኩ ጋር ባራቅ በቢኦር ልጅ በበልዓም ምክር እስራኤልን አጣላው። አንተ ትውልድ ስማኝ፣ እስራኤልን አጣላው ከማን ጋር? ከአምላኩ ከእግዚአብሔር ጋር። ስለዚህ ቁጥር አራትን ታዩታላችሁ። ቁጥር አራትን ፖስት አድርጉት። ቁጥር አራትን ፖስት አድርጉት ወንድሞቼ፣ እናቶቼ ታዩታላችሁ። ቁጥር አራት እግዚአብሔርም ሙሴን የእስራኤል ማን የእግዚአብሔር ቁጣ ጽናት ይላል። ማነው? ሶሪ ቁጥር 3 ቁጥር 3 ነው። ቁጥር 3 ነው። ሶሪ ቁጥር 3 ነው።
እስራኤል በኤፌጎርን ተከተለ። የእግዚአብሔር ቁጣ በእስራኤል ላይ ነደደ ያለ ቁጥር 3 ራምጡልኝ ወደሞች እናቶች። አቤቱ ጌታዬ ሰይጣን በርግማን አልሳካ ብሎ ሲለው ከአምላክ ከእግዚአብሔር ጋር ሊያጣላህና ጌታ እንዲቆጣ ምሕረቱን ሳይሆን ቁጣውን በላህ ላይ የሚያመጣውን ክፉ ምክር ይመክርብሃል። እሱ ምንድነው? ዝሙት። የሰማይ ነው ዝሙት። ለኤልዛቤል ስራ ቁጭ ብላችሁ የምታለቅሱ እኔ ኤርምያስ እንዲህ አይመስለኝም ነበር። ይሄ ከመንፈስ ቅዱስ ሳይሆን ከስጋ የወጣ ነው። እውነትሽን ነው? እውነትሽን ነው ወይ አንቺዬ? የእውነት አመፃንና ኃጢአትን መቃወም ኢብን ከመንፈስ ቅዱስ እንኳን ባይ በስጋዬ እንኳን ራሱ ኃጢአትን ብቃወመው እግዚአብሔር ትክክል ነው ብሎ የሚለኝ በስጋችን እንኳን ኃጢአትን እንድንጸየፍ ማለት ነው። ፖስት አርጉት ቁጥር 3 እስራኤልም ቤልፌጎርን ተከተለ የእግዚአብሔርም ቁጣ በሕዝቡ ላይ ነደደ ይላል። ሴቶቹ መጡ፣ የእስራኤልን ጎረምሳዎች ያዙ፣ አብረዋቸው ተኙ። በመጀመሪያ ተኙ። ከተኙ በኋላ እንዴት ነበረ? አስደሰትኩህ? በዝሙቴ አስደሰትኩህ? ማደሪያ ቤተ መቅደስ ነሽ። ከዓለም ርኩሰት ያዳነሽ የእግዚአብሔር ልጅ ነሽ። ለቅድስና ሕይወት፣ ለጽድቅ ሕይወት የተጠራሽ የእግዚአብሔር ልጅ ነሽ። ለዚህ ነው እንደ ጠገበ አህያ እየሄዳችሁ ለጠየቃችሁ ወንድ ሁሉ አትተኙ ብያልኩ። ሴቶች አትተኝለት፣ ዞር በልበይ። ቅድስና ለእግዚአብሔር ይበላ። ኢየሱስ ለቅድስና ሕይወት ነው የጠራ። የሰራዊት ጌታ እግዚአብሔር ምድርና ሞላ የእሱ ናት። የተባረከ ወንድ ይሰጥሻል። የግብር ሥጋ ግንኙነትሽን አምሮትም ይሁን ምንም ለመወጣት የተባረከች ሚስት እንደሰጠህ እንደሰጠኝ እንዲሁ ይሰጣል። የተቀደሰ ብሎ ያለው ዕብራውያን መልእክት መጽሐፍ ምዕራፍ 13 ላይ እሱን ነው። ስለ ዝሙት ጠንቅ፣ በሰይጣን እንዳይፈተን ለእያንዳንዲቱ ባል ይኑራት አደለ ያለው አንደኛ ቆሮንቶስ መጽሐፍ ምዕራፍ 7 ላይ በለው ኤርምያስ። ይህንን የወንጌል እውነት ይህ ወንጌል አይደለም ታዲያ? ቁርአን ነው እንደምቀራው? ውዳሴ ማርያም ነው እንደማነበው? ለእያንዳንዱ ሚስት ትኑረው አይልም? በነጠላ ባል ይኑራት አይልም? በነጠላ ይላል። እሱን ጌታ እስኪሰጥሽ ድረስ ጠብቅ። እሷን ጌታ እስኪሰጥ ድረስ ጠብቅ። እውነቴ ነው ብዬ ምላችሁ ጠብቅ። ሃሌሉያ። ጠብቅ ጠብቂ ንጽህናሽን እህቴ። ከጋለሞታ ጋር የሚተባበር ሁለቱ አንድ ስጋ እንደሚሆን አታውቁምን? ወንድሜ እዚህ መናፈሻ ውስጥ ስላለው መጮህ አልፈልግም። ህዝብ ስላለ፣ በጣም ብዙ ህዝብ ስላለ ወገኖች ሎክ ይህንን አሁን ከምናገርበትም በላይ ጮኬ ትውልድ በሰማ ስንቱን በየጓዳው ስንቱን ትውልድ ቅድስና አልባ አድርጎ ሰይጣን መታው። እቺ እህት ለእግዚአብሔር ዓላማ የጨከነች ነች። በገንዘብ ቢያባብሏት እምቢ አለች። በዛ ስትባል እምቢ አለች። በዚህ ስትባል እምቢ አለች። ገገማ የሆነች ጴንጤ ነች ተብለሽ ነበር የምትባይ የነበረው። አሁን ግን በዛው በቅድስናና በጽድቅ ሕይወት ግግም ብለሽ ብትቀመጪ ሰማይ እግዚአብሔር የፊቱን ብርሃንና ቀኙን በአንቺ ላይ ያበራ። ዛሬ ግን ትናንትና ለኃጢአትና ለአመፃ እምቢ ብለሽ ለቅድስናና ለጽድቅ ሕይወት የጨከንሽው፣ ዛሬ ግን በሚያባብሉ እንደ በለዓማውያን አይነት መካሪዎች በሴቶች በኩል መጥቶ በወንድሞች በኩል መጥቶ ለጌታ ታምነሽ የምትኖሪለትን ያንን ሕይወት አውርዶ ያንን ለጌታ ታምነ የምትኖርበትን ሕይወት አውርዶ ዘቅዝቆ ቅድስና አልባ አድርጎ በርኩሰት ሰይጣን መታህ። ተመታሃል። አይዞህ። ሰይጣን አቁስሎሃል በዝሙት በርኩሰት። አይዞህ፣ ጌታ ኢየሱስ ይፈውስሃል። ጌታ ኢየሱስ ይፈውስሻል። ኃጢአትን አትሸፍን። አመፃን አትውደድ። እርኩሰትን አትውደድ። አታንቆለጳጵስ። ለኤልዛቤል አትከራከሩላት፣ አትከራከሪላት፣ አትከራከርላት። ብትከራከርላት እኔ ራሴ ዚፕ አስገባባለሁ አፈ ላይ ዚፕ አልኩ። በጽድቅ ቃል ለኤልዛቤል አትከራከርላት፣ ንስሐ እንድትገባ ንገራት። ለኤልዛቤል አትከራከሪለት። ባይዞ ይሄ መንፈስ በወንዶች ሁሉ ላይ ነው የሚሰራው፣ በሴት ላይ ብቻ አይደለም። በሴት ላይ ብቻ አይደለም። ከእርሷ ጋር የሚያመነዝሩትን እኮ ለሆነ ያደለ ያደ በራእይ መጽሐፍ ምዕራፍ 2 ላይ
ከሷ ጋር ሁሉም ያመነዝሩትን ባልጋ ላይ ጥላቸዋለሁ ነው ያለው። አመንዛሪውም ተመንዛሪውም ጭምር ነው አብረው የጠፉት። ስለዚህ የቢኦር ልጅ በላም መከረ፣ ባራቅ ላከ ወደ ዝሙት። በመጀመሪያ ተኙ፣ ከዛ ወደ መስዋዕቶቻቸው ነው የጠሩት። ጥርስ ከበይ ያ ኪብ ጌት መክዶናልድስ ፕሊዝ። ኦኬ ላይቭ ላይ ነው በይ። ኦኬ ከዛስ ወደ መስዋዕቶቻቸው ጠሯቸው። ለጣዖቶቻቸው ሰገዱ ሰገዱ ለጣዖቶቻቸው። ወንድሞቼና እህቶቼ፣ እቴ ብዙዎቹ ላያገቧችሁ የሚጠይቋችሁ በጣም በጣም ጋለሞታ የሆኑ ወንዶች አሉ። ያው በግልጽ ነው የምናገረው፣ ቅዱሱ የእግዚአብሔር ቃል ብሎ ስለሚል የወንድም ጋለሞታ አለ ብሎ ስለሚል ማለት ምንም አላለባብስልህም፣ ምንም አልሸፋፍንልን። የወንዶች ጋለሞታዎች ንስሐ ግቡ። የሴትም ጋለሞታ ንስሐ ግባ፣ ንስሐ ግባ። ንስሐ ግቡ። ኤርሚያስን በዚህ ነገር አናቆም ትሉ ነበረ። ይኸው ወቁኛ። ታዲያ ይሄ እግዚአብሔር ሐሳብ ነው የምነግርህ። ፍጻሜን ዴስቲኒን ያበላሽብሃል። ስለዚህ ወደ መስዋዕቶቻቸው ጠሩ፣ በሉ፣ ለጣዖቶቻቸው ሰገዱ። እስራኤል ለካሞሽ ሰገደ፣ ለሞአብ አማልክት ሰገደ ሰገደ። እሺ ሪፖርቱ በጣም በዝቶብኛል። አይ ዶንት ኖ እንግዲህ እንዴት እንደማረግ። የተለያዩ ሜሴጆች እየመጡ ነው። እሺ ሰገደ ለጣዖቱ ማለት ነው። ከዛስ በኋላ እግዚአብሔር በእስራኤል ላይ ተቆጣ ሳሳጥረው። ከዛስ ቁጥር ዘጠኝም ፖስት አድርጉት አላችሁ። ካን ኢማጂን ለጣዖቱ ሰግደው ከሞአብ ልጆች ጋር አመንዝረው እግዚአብሔር ባረካቸው ወይስ ቀጣቸው? ገደላቸው ወይስ ባረካቸው ብለን ስንል ገደላቸው። ቁጥር ዘጠኝም ፖስት አድርጉት። 24,000 ህዝብ ለጣዖቱ የሰገደና ከሞአባያን ሴቶች ጋር ያመነዘረ 24,000 ህዝብ ሬሳ እይ ቁጥር ብራዘር። ይህንን አምላክ ታመልከው ከሆነ ፍራው፣ ሊፈራ ይገባል፣ ሊከበር ይገባል። አትተላለፍ። ለእነሱ ከማያምኑ ሰዎች ጋር እንዳይጋቡ እንደተጻፈ ለእኔና ለአንተም በሁለተኛ ቆሮንቶስ መልእክት ላይ የሚያምን ከማያምን ጋር በማይመች አካሄድ አትጠመዱ ብሎሃል መጽሐፍ። እኔንም ብሎኛል። ብርሃን ከጨለማ ጋር፣ ክርስቶስ ከቤልሆር ጋር ምን ህብረት አለው ብሏል። ይህንን እውነት ወተህ ስትናገር ይህንን እውነት የሚያደባብሱ ምንድነው እዚህ እንትን ብሎ የሚለው ምናምን ነገር። እህቴ የነገርኩሽ ወንድም የነገርኩ እንደ ጠገበ አህያ እየሄድክ ብራዘር ቴንክ ዩ እንደ ጠገበ አህያ እየሄድሽ አትገልበጪ። ለጠየቀሽ ሁሉ ወንድ አትተኝ፣ ለጠየቀችህ ሴት ሁሉ አትተኛላት። ዞር በይ ይባላት። የበለዓም መንፈስ የላከብህ መልክተኛ ናት። ለጌታ ታምነህለት እንዳትኖር የሚያደርግ በርኩሰት ሊመታህ ከጌታ ጋር ሊያጣላህ የወጣ ክፉ መንፈስ ነው። ምክሩን አትቀበል። የተላከችዋንም ዞር በይ በላት። የተላከውንም ሰውዬ ዞር በል በይ፣ ዞር በል በይ። እህቴ ሳታገቢ ቅሪ፣ ለጌታ ተለይተሽለት ሳታገቢ ቅሪ። የማንም አንቺ የማንም ወንድ መጫወቻ አይደለሽም። እሺ የማንም ወንድ የማንም መርከሻ ዕቃ አይደለሽም። ዞር በል በይ። በተለይ እግዚአብሔር ልጆች ሆናችሁ በዚህ ነገር ሰይጣን በመጀመሪያ የሚመታው የክርስቶስን ቤተክርስቲያን ነው። ቲያጥሮን ቤተክርስቲያን ላይ በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ በቲያጥሮን ባለች ቤተክርስቲያን ላይ ያቺ ኤልዛቤል የምትባል ሴትዮ ቸርች ውስጥ ነበር እኮ ትምህርት ትሰጥ የነበረው። ዝሙት ኢትሶኬ እያለች ታስተምራለች ቸርች ውስጥ። ካኑ ኢማጂን ነብይ ናት። ሺ ዘ ውመን ኦፍ ጋድ የምትባል የእግዚአብሔር ነብይት ናት ተብላ የምትባል ግን የምታስተምረው በእሁዱም በፈውስም ፕሮግራም ተብሎ በሚባልበት ጊዜ ላይ የምታስተምረው ምንድነው? ዝሙት፣ እርኩሰት። ባሪያዎቼ እንዲሴስኑ ለጣዖት የታረደውን እንዲበሉ የበለዓምን ትምህርት አይነት የምታስተምር በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ በትያጥሮን ከሰባቱ አብያተ ክርስቲያናት ውስጥ በአንዲት ውስጥ ተገኝታለች። ሙሉ ወንጌል ውስጥ የሉም እንዴ? እንደዚህ አይነቶች ቃለ ሕይወት ውስጥ የሉም? እርግጠኛ ነህ? ሕይወት ብርሃን የሉም? መካነ ኢየሱስ የሉም? ወንጌል ብርሃን የሉም? ገነት ቸርች የሉም? ጉባኤ እግዚአብሔር የሉም? በቲያጥሮን ቤተክርስቲያን ከተገኘች በዚህ ዘመን የሉም ወይ ወንዶችና ሴቶች ጋለሞታዎች?
በእነዚህ ወጥመድ ውስጥ እንዳትገኝላቸው እህቴ፣ በእነዚህ ወጥመድ ውስጥ እንዳትገኝለት ወንድሜ፣ እንዳትገኝለት። ከእግዚአብሔር ጋር አጣላቸው። ቁጥር 9 ላይ ስታነቡት 24000 ሰው ወደቀ። ወደቀ 24000 ሬሳ። ቁጥር 9 ለምን ፖስት አታርጉትም? ወይስ እኔ አላየሁትም? ቁጥር 9 ፖስት አርጉት። በመቅሰፍቱ የሞተው ሰው 24000 ነው ይላል። ፖስት አርጉት ወንድሞች እናቶች። ምክንያቱ ምንድን ነው? ወደኋላ ዝሙት፣ ቴንክ ዩ፣ ጣዖት አምልኮ። ማላይ ሰይጣን ያነጣጠረው ነበር የእግዚአብሔር ሕዝብ ላይ የተነጣጠረ የርኩሰት ምክር ማለት ነው። እህቴ ሰይጣን በሌላ በኩል አልገኝ ብለሽ ስትዩ በዚህ በኩል ይመጣና በመጀመሪያ ከጌታ ጋር ያላቸውን ግንኙነት ነው ያበላሸባቸው። የጌታ ምሕረት ሳይሆን የእግዚአብሔር ቁጣ በህዝቡ ላይ እንዲመጣ አደረጉ። እግዚአብሔር በዚህ ምክንያት 24000 ህዝብ፣ 24000 ሬሳ ካን ኢማጂን ወንድሞቼ እናቶቼ፣ ከግብፅ ምድር አውጥቶ ምድረ በዳውን የፀሐዩ አሩር እንዳያቃጥላቸው ደመና፣ ሌሊቱ ጨለማ እንዳይሆነባቸው በብርሃን እየመራ ከአለት ላይ ውሃን እያፈለቀ በድንቅ የመራው ህዝብ ዮርዳኖስን ከጥቂት እኮ እርምጃ በኋላ ዮርዳኖስን እኮ ሊሻገሩበት የሚችሉበት ዳርቻ ላይ እኮ ደርሰው ነው። ለአብርሃም የሰጠውን ምድር ሊወርሱ ዮርዳኖስን ለመሻገር ጥቂት ሲቀራቸው የሞአብና የአሞን ምድር እስራኤልን ጆርዳን የሚባል ወንዝ ነው ያኔም አሁንም የሚለያት፣ አሁን ጆርዳን ተብሎ የሚባለው ሀገር ማለት ነው። አሙን አማን፣ አማን የጆርዳን ዋና ከተማ ማለት ነው። ጥቂት ሲቀራቸው እህቴ ለመንግስተ ሰማያት ለዘላለም ሕይወት ተጠርተ ልትገባ ጥቂት ቀርቶህ ሰይጣን በዝሙት እንዳያስቀርህ፣ ሰይጣን በጋለሞታ ሴቶች እንዳያስቀርህ፣ እህቴ ሰይጣን በጋለሞታ ወንዶች እንዳያስቀርሽ። እምቢ ለኃጢአት በይ፣ እምቢ ለኃጢአት በይ። ለቅድስናና ለጽድቅ ሕይወት ጨክነህ ተነስ ብራዘር። ብዙዎች እንደጀመሩት አልቀጠሉ። መቃወም ሲገባ ኃጢአትን ታንቆለጳጵስልኛለህ እ እናገራለሁ እውነት እኮ የምለው ምን ሊያደርግ ነው? እናንተ ጋር አንቺ ለጠየቀሽ ሁሉ ወንድ ለጠየቀች ሁሉ ሴት ስደውልልህ እየተንቀሸቀሽክ እየሄድክ እ አንዳንድ ሴቶች በስርዓት ቁጭ ብለው እቤታቸው ሆነው ይደውሉልሃል። አላገቡም፣ አታገባም በህግ ና ስሜቴን አርካሊ ብላ ትጠራለች። ዞር በይ በላት አልኩ። እንዲህ አይነት እቤት ውስጥ የተቀመጣችሁ ሰዎች ሁሉ በማይመለከታችሁ ገብታችሁ ምክር አይሉት ምን የምታለቅሱ ደግሞ ለማልቀስ ይፈልጋሉ። ኃጢአትን ደምን እስከ ማፍሰስ ድረስ ገና አልተቃወማችሁትም ይላል። እንኳን አይደለም እንደዚህ ፊት ለፊት መናገር። ኃጢአተኛው ሰው ላይ አንፈርድበትም። ኃጢአተኛውን አይዞህ ወንድሜ ተነስ፣ በዝሙት ወቅት ተወግተህ ወድቀሃል፣ ግን እድል አለህ ተነስ እንለዋለን። ኃጢአትን ግን እንቃወመዋለን። ኤደን ኤደን በለጠ ላንቺ ነው። አየሽ፣ ይሄ መልእክት ላንቺ ነው። የዚህ ሰውዬ ትምህርት ማይጠመኛለች። ይኸው ግን ቁጭ ብለሽ እያጣጣምሽው ነው። በግልሙትና ሕይወት ውስጥ ካለሽ ንስሐ ግቢ፣ ወንዶቹም ካሉ ንስሐ ግቡ፣ እኔም ካለሁበት ንስሐ እንግባ እያልን ነው። የአመፃንና የርኩሰትን ትምህርት ተያልንሽ ነው። ኦኬ ለጠየቀሽ ሁሉ ወንድ አትተኝ እያልኩሽ ነው። ለጠየቀችህ ሴት ሁሉ እየሄድክ አትተኛላት እያልኩ ነው። አይጠምሽም? እሰየው፣ አይጣም። ያው ነው ግን መልእክቱ አይቀየርም። ቅድስና ለእግዚአብሔር። እስኪ አንድ የጻፉት ወንድሞቼ እናቶቼ፣ ቅድስና ለማ፣ ቅድስና ለማ፣ ቅድስና ለማ። መጽሐፉ ለማን ነው ይላል? ለእግዚአብሔር፣ ለሰው አይደለም። ቅድስና ለእግዚአብሔር፣ ለእግዚአብሔር። አይ ጠመኝም የዚህ ሰውዬ ትምህርት። ግን እኮ ቁጭ ብለሽ የምጠጪው አንቺ ነሽ። መሄድ አትችይም። መሄድ ከቻልሽ ብሎክ አድርገሽ ውጭ። ምን ትፈይጅልኛለሽ? እዚህ ተቀምጠሽ ምን ትጠቅምኛለሽ? እህቴ ምን ትጠቅምኛለሽ? ኃጢአትን የምታንቆለጳጵሱ ከዚህ ቤት ወንድሞቼ እናቶቼ ጥሩ እኮ አለ አይደል? ካላሄደህ አንፎሎ አድርገህ
ከዛ ብሎክ አድርገህ ሂድ። እግዚአብሔር የጠራው ትውልድ ይሰማኛል። እግዚአብሔር የጠራውን ትውልድ እሰማዋለሁ። እግዚአብሔር የጠራን ትውልድ አምላካችንን እግዚአብሔርን እንሰማዋለን፣ መጽሐፉን እንሰማዋለን። ቅድስና ለእግዚአብሔር እያላችሁ ጻፉልኝ ወንድሞቼ እናቶቼ። ቅድስና በርኩሰት መጨማለቅሽ ሳያንስሽ ደግሞ ይህንን የጽድቅ እውነት መቃወምሽ ማለት አመፃን መቃወማችሁ በጣም ይገርመኛል። ቅድስና ለእግዚአብሔር እያላችሁ ጻፉ። የሰይጣን አናቱ የተወጋ ይሁን። ለዚህ ሕይወት ነው እግዚአብሔር የጠራን። ለዚህ ሕይወት ነው ክርስቶስ የጠራን። ብራዘር፣ ለዚህ ሕይወት ነው የተጠራው። እንዲህ ብሎ በሚልበት እግዚአብሔር በዛ ህዝብ ላይ በዛ ሰው ላይ እግዚአብሔር ይጨክናል አልኩ ለመስራት። አንተኑ ራሱ አስነስቶ ለትውልድ መድኃኒት ያደርጋል። ኃጢአት ላይ ኮምፕሮማይዝ አታድርግ። ኃጢአተኛውን ራራለት፣ ኃጢአት ላይ ግን ጨክን። ኃጢአተኛውን ጸልይለት፣ ኃጢአተኛውን ራራለት፣ ኃጢአተኛውን ማልድለት፣ ኃጢአተኛውን ቅረብና ለማንሳት አይዞ ጌታ እንደገና ያነሳል ብለህ በለው። ኃጢአት ላይ ግን ጨክን። ቅድስና ለእግዚአብሔር። እግዚአብሔር እንዲሰራብህ የምትፈልግ ከሆነ ያለ እርሱ ጌታ ላይት የሚችል የለም ብሏል። ቅድስና ልዑል እግዚአብሔር አምላክ የተመሰገነ ይሁን። እንዲህ ብለን በጌታ ፊት ስትንበረከክ በዚህ ህይወት እንድኖር በዚህ ህይወት ፍጻሜ እንዲያልቅ አባ እርዳኝ ብለህ ስትለው የአባቶቻችን አምላክ ልዑል እግዚአብሔር ይረዳሃል ማለት ነው። እኔንም ይረዳኛል፣ አንተንም ይረዳል። እንደገና ያቆመናል። የጽድቅን ህይወት እየተቃወምን የእርኩሰትን ህይወት እየተቃወምን ጌታ ከኛ ጋር እንዲሰራ አጠብቁ። ክርስትናንህ መኖርን እሻለሁ፣ ጥማቴም ጸሎቴ አንተን ለመምሰል ነው። አባ ተቀድሶ መኖርን እሻለሁ፣ ጥማቴም ጸሎቴም አንተን ለመምሰል ነው። ጌታ ቀድሳለሁ፣ እቀደሳለሁ፣ ቀደሳለሁ ክብርና የው አባ እኔ በዘመኔ ክብሩ ማየት ፈልጋለሁ። ብራዘር አሁን ከሰራብኝ በላይ እንዲሰራብኝ ይፈልጋለሁ። ታዲያስ እምቢ ለኃጢአት፣ እምቢ ለአመፃ፣ እምቢ ለዝሙት፣ እምቢ ለርኩሰት፣ እምቢ ለጋለሞታ ሴት፣ እምቢ ለጋለሞታ ወንድ በይ እህቴ፣ እምቢ ዞር በል በይ፣ ዞር በል በይ። ይሄ እንደ ቀትር እባብ የሚክለፈለፍ ወንድ መጥቶ በበልዓም ምክር በሰይጣን ምክር መጥቶ ህይወትሽን ባጭር እንዳያስቀረው ጌታ በውስጥሽ ያስጀመረሽን በአንቺ ውስጥ ሊሰራ የወሰነው የዘላለምን ሐሳቡን በርኩሰት ተመተሽ ወድቀሽ እንደማንም ተራ ሴት ሆነሽ ዘመንሽና የዘመንሽ ቁጥር ማለቅ የለበትም። እህትዬ ስሚኝ ስልሽ እህቴ፣ እኔ ላናዳችሁ አልኩ። ይህን ሰው ይሳዩ፣ በጣም ነው የሚያቃጥለኝ ጨጓሬ። እኔ ላቃጥል ብራዘር። እምቢ ለዝሙት በል፣ እምቢ ለአመፃ በል፣ እምቢ በል ለቅድስናና ለጽድቅ ህይወት። እግዚአብሔርን ለመምሰል ህይወት ግን ጨክ እሰይ እሰይ፣ እምቢ ለኃጢአት በል ብራዘር፣ እምቢ ለኃጢአት፣ እምቢ ለኃጢአት፣ እምቢ ለዝሙት፣ እምቢ ለርኩሰት። ማንም መጥቶ እኛ ላይ መቀለድ የለበትም። ማንም መጥቶ አንቺ ላይ መቀለድ የለበትም። የሰይጣን መልእክተኛ ሁሉ መጥቶ አንቺ ላይ መጨፈር የለበትም። የሰይጣን መልእክተኛ ሁሉ መጥታ አንተ ላይ መጨፈር የለባትም። እግዚአብሔር ለቅድስናና ለጽድቅ ህይወት አንተንም እኔንም አንቺንም ጠርቶሻል። እንደ ህዝብ ተጠርተናል። ዛሬ ቤተ ክርስቲያን ውስጥ ዝሙትን የሚያንቆለጳጵሱ እርኩሰትን የሚያንቆለጳጵሱ እልፍ ናቸው። እነዚህን ጋለሞታዎች ከእግዚአብሔር ቤት ውስጥ ንስሐ እንዲገቡ፣ ካልሆነ ግን የእግዚአብሔር ህዝብ በእነዚህ የግልሙትና ህይወት እንዳይጠመድ እናስጠነቅቃለን። እንደ መልእክተኛ እናገራለን። ኢየሱስ ለዘላለም የሚያድን ጌታ ነው። እግዚአብሔር ሊጠቀምብን እግዚአብሔር እንድናገለግለው ለእርሱ የተቀደሰ ህዝብ ተብለን የተጠራኑ በቅድስና ኑሮ እንድንኖርለት እንጂ በአመፃ በኃጢአት ኑሮ እንድንኖር እግዚአብሔር አልጠራንም። ወንድሞች ክብር ለጌታ ይሁን። እግዚአብሔር አምላክ የተባረከ ይሁን። ወንድሞቼ አልጨረስኩትም፣ እንቀጥላለን ከዚህ በላይ ልነዳ ስለሆነ አሁን እግዚአብሔር ዘመናችሁን ይባርክ።
በረከባሉ በዚሁ ጨርሳለሁ። በሌላ ቀን ቀጥላለሁ። ጸጋና ሰላም ከሁላችሁ ጋር ይሁን።